ህዝብ ተወካዮች ምክር ቤት ስድስተኛ መደበኛ ስብሰባውን ያካሄደ ሲሆን የትምህርት ሚኒስቴር የዘጠኝ ወራት እቅድ አፈጻጸም ሪፖርት ላይ ውይይት ተደርጓል። የህዝብ ተወካዮች ምክር ቤት አባላት በ12ኛው ብሔራዊ ፈተና እንደ ሀገር በየዓመቱ መነጋገሪያ የሆነ ጉዳይና ችግሮችም መፈታት አለመቻላቸውን አንስተዋል። ብሔራዊ ፈተና ያስፈልጋል ወይ? ምክንያቱም ተቋሙ ክሬዲቢሊቲ አጥቷል። ህዝቡ እየጠረጠረው ነው። ክልሎች ከክልሎች ጋር እየተባሉ ነው። ተማሪዎች ከተማሪዎች ጋር በጣም በህዝቦች መካከል ትልቅ ልዩነት እየፈጠረ ያለመግባባትን እየፈጠረ እየሄደ ነው ያለ። ከፈተና ስርጭት ጋር ተያይዞና ፈተና በሚሰጥባቸው አካባቢዎች የሚስተዋሉ ስርቆት ብሔራዊ ፈተናን መፈተን በራሱ ፈተና እንደሆነም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ይሄ መነሻው ይህን ፈተና ሰርቆ ለአካባቢው ተወላጆች ወር ለአካባቢው ተፈታኞች በመስጠት አካባቢን እጠቅማለሁ ተብሎ የሚታሰብ የትምህርት ስርዓቱን ከፖለቲካና ከክልላዊነት ጋር ያጣበቀው አካሄዳችን ያመጣው በጣም ትልቅ ችግር አለ። 12ኛ ክፍል ብሔራዊ ፈተናን በኦንላይን ቴክኖሎጂ በታብሌት ለመስጠት የስርቆት ችግሩን ለማስቀረት አማራጭ መንገድ ተደርጎ እየተሰራ እንደሆነም የትምህርት ሚኒስትሩ አንስተዋል። በከፍተኛ ደረጃ እየገፋ ነው ያለ ነው። የአቅም ጉዳይ ሆኖብን ብቻ አይቆምንበት። ሌላው ሁሉን ነገር ሁሉን ፕሮሰስ ከጨረስን በኋላ ይሄ የሚጠይቀውን ወደ 1 ሚሊዮን የሚሆን ታብሌት አገር ውስጥ ለማስገባት ወደ 460 ሚሊዮን ዶላር ይጠይቃል። እና ይሄንን ከቻይና መንግስት ጋር በሚደረግ ንግግር በእርዳታ ሊመጣ የሚችልበትን መንገድ በብዙ መንገድ ጠቅላይ ሚኒስትሩም ገብተውበት እየገፋን ያለው እሱ እንኳን ቢያቅተን በዚህ ዓመት እንደማንም የምንችለውን ሞክረን የምንወስደው እርምጃ ግን አንዱ በየትምህርት ቤቶቹ ፈተና መፈተን ትተን ምናልባት የሚያስወጣንን ወጪ አውጥተን ከየትምህርት ቤታቸው አምጥተን በየዩኒቨርሲቲ ማዕከላት ውስጥ ፈተናዎቹ እንዲወስዱ ማድረግ። በአጠቃላይ ከፈተና ባለፈ የኢትዮጵያ የትምህርት ስርዓት ከትምህርት ቤቶች ከተማሪዎችና ከመምህራን እንዲሁም ከተለያዩ ተዋናዮች አንጻር አሳሳቢ እየሆነ መምጣቱን የምክር ቤቱ አባላት የሚስማሙበት ጉዳይ ነው። የሀገራችን የትምህርት ሲስተም ውድቀት ውስጥ ነው ያለው የተባለው ትክክለኛና ተገቢ የሆነ እይታ ነው። መፍትሄው ግን በጥንቃቄ መታየት አለበት። እኔ የትምህርት ነገር መሰረታዊ ለውጥ ካልመጣ ዘሆል የምንሰራው ነገር ሁሉ ሩቲን ውስጥ መንከባለል እንጂ ለውጥ ይመጣል ብዬ አላስብም። የትምህርት ስርዓቱን ለማሻሻል የተለያዩ ተግባራቶች እየተከናወኑ መሆናቸውን የጠቆሙት ፕሮፌሰር ብርሃኑ ነጋ ፖለቲካና ትምህርትን መለየትና የትምህርት ቤቶች ደረጃን ለማሻሻል በሚሰራው ስራ ላይ ሁሉም ተሳታፊ ሊሆን ይገባል ብለዋል። ትምህርትና ፖለቲካን እንለይ። ፖለቲካ አንድ ነገር ነው፣ ትምህርት ሌላ ነገር ነው። ትምህርት ስለ ሁሉም ልጆቻችን ነው። 30.7 ሚሊዮን ተማሪዎች አሉ። የእነኛ ህይወት ላይ ነው የምንፈርደው። ዘርፎር ትምህርትና ፖለቲካን እንለይ። ሁለተኛ ትምህርትን ከዚህ ከየአካባቢ የሚደረግ ፉክክር፣ የአካባቢነት ፉክክር እንለይ። ትምህርት ስለ ልጆቻችን ይሁን፣ ትምህርት ስለ ነገው ትውልድ ይሁን። ኖት ስለ ዛሬ ስላለን የፖለቲካ ጦርነት አይደለም። የህዝብ ተወካዮች ምክር ቤት በስድስተኛው መደበኛ ስብሰባ በሌላኛው አጀንዳ ለኢትዮጵያ መገናኛ ብዙሃን ባለስልጣን የሥራ አመራር ቦርድ አባላትን ሹመት መርምሮ አጽድቋል።